የተከበራችሁ የሃይማኖት መሪዎችና የሀገር ሽማግሌዎች፣ የተከበራችሁ ምሁራንና የሲቪክ ማህበረሰብ ተወካዮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን የማዳን በሚል መሪ ቃል የሚካሄደውን ሁለተኛው አገር አቀፍ ታሪካዊ የምክክር መድረክ አገሪቱ ከገባችበት አጣብቂኝ ለማላቀቅ የሚያስችሉ ጉዳዮች ላይ በመወያየት የመፍትሄ አካል ለመሆን ውይይቱ በሚካሄድበት ትግራይ መቀለ ከተማ በመገኘታችሁ በመላው የትግራይ ህዝብ ስም በትግራይ ክልል መንግስትና በራሴ ስም እንኳን በደህና መጣችሁ ማለት እፈልጋለሁ። ከመጀመሪያው መድረክ ልምድ በመውሰድና በማዳበር የዚህ መድረክ ተሳታፊዎች ከዘጠኙ ክልሎች ሁለት ከተሞችና ከፌዴራል ያካተተ የተሳታፊ ፓርቲዎች ቁጥር በከፍተኛ ደረጃ የጨመረበት ዘርፈ ብዙ የህብረተሰብ ክፍሎች ተሳትፎም ላቅ ያለበት እንዲሆን ተደርጓል። በዚሁ መድረክ የተገኛችሁ ተሳታፊዎች ብዙ ውጣ ውረዶችና ጫናዎች ተቋቁማችሁ በመድረኩ የግድ መሳተፍ አለብን ብላችሁ በመጣታችሁ ቁርጠኝነታችሁ ለሁላችንም ስላስተማራችሁ የላቀ ምስጋና ይደርሳችሁ። በሌላ በኩል የመድረኩ አስፈላጊነት ተቀብላችሁና አምናችሁ ሳለ በጫናና በተለያዩ ምክንያቶች የቀራችሁ ባላችሁበትም ሆናችሁ በመድረኩ የሚደረሱ ድምዳሜዎችና ስምምነቶች በመተግበር አጋርነታችሁ እንደምታሳዩና በቀጣይ በሚዘጋጁ መድረኮች ተሳትፏችሁ እውን እንደሚሆን እንተማመናለን። በመጀመሪያው አገር አቀፍ መድረክ የተመረጡ የኮሚቴ አባላት ቀጣይ መድረኮችና ስራዎች በተደራጀ አግባብ ለማካሄድ የተሰጣቸውን ኃላፊነት በባለቤትነትና በከፍተኛ ተነሳሽነት ባደረጉት ርብርብና ትግል እነሆ ሁለተኛው መድረክ በተሻለ ዝግጅትና ተሳትፎ እውን ሆኗል። እንኳን ደስ አላችሁ። በመሆኑ የኮሚቴው አባላት የተሰጣቸውን ኃላፊነት በብቃት በመወጣታቸው ከፍተኛ ምስጋና ይገባቸዋል። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢፌዴሪ ህገ መንግስት ራስ በራስ ሀገርን ደግሞ በጋራ በማስተዳደር መርህ ዜጎችና ቡድኖች የጋራ ጉዳያቸውን በሚመለከት በፌዴራል መንግስት እንዲተዳደሩና በየአካባቢያቸው ደግሞ ራሳቸውን የሚያስተዳድሩበት ስርዓት በነጻነት ያቀዳጀ ነው። በመሆኑ ከመነሻው የኢትዮጵያ የፌዴራል ስርዓት የብሔሮች ብሔረሰቦችና ህዝቦች እኩልነትን ለማረጋገጥ ያለመ ህዝባዊ ወግንና ያለው ብዙሀነትን መሰረት ያደረገና ከሀገሪቱ ተጨባጭ ሁኔታ የመነጨ እንደሆነ ይታወቃል። ከዚህም በተጨማሪ ክልሎች ከሀገሪቱ ህግ የተጣጣመ የየራሳቸው ህግና የራሳቸው ምክር ቤት እንዲኖራቸው ተደርጓል። ስለሆነም ማንኛውም የኢትዮጵያ ብሔር ብሔረሰብና ህዝብ በቋንቋው የመናገር የመጻፍ ቋንቋውን የማሳደግና ባህሉን የመግለጽ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዲኖረው እድል የሰጠ ነው። በዚህ አጋጣሚ አስራአራተኛው የብሔር ብሔረሰቦችና ህዝቦች በዓል ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል የሚከበርበት ሳምንት በመሆኑ እንኳን አደረሳችሁ ለማለት እወዳለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአሁኑ ጊዜ የሚታዩት በማንነት ላይ ያነጣጠሩ ጥቃቶች መበራከታቸው እንደዚሁም በዜጎች ህይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ህገ መንግስትን ካለማክበርና የህግ የበላይነትን ካለማረጋገጥ መሆኑ በውል መረዳት ይገባል። ብዙሃነት መሰረት ያደረገው የሀገራችን ፌዴራል ስርዓት አሉታዊና አዎንታዊ ገጾች እንዳሉት ግን የማይከራከር ነው። ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታው ላይ የማስተካከያ እርምጃዎችን በመውሰድ ህብረ ብሔራዊ ፌዴራሊዝም ማስቀጠል አማራጭ አይኖረውም። ህገ መንግስቱንም ቢሆን በተደጋጋሚ እንደተገለጸው ህገ መንግስታዊ መንገድ ተከትሎ ማሻሻል መቀየር ይቻላል፣ ይገባል። ይሁን እንጂ አሁን በግላጭ እየተደረገ ያለው የፖለቲካ እንቅስቃሴ ህዝብን ማዕከል ያላደረገ የብሔረሰብና ህዝቦችን እኩልነት ያላከበረ ጠቅላይ በሆነ አስተሳሰብ የተቃኘ ከመሆኑ ባሻገር
ሁላችንም የሀገራችን ህዝቦች የማያካትት በተለይ አርሶ አደሩን ያገለለ ነው። የሁሉም ህዝቦች ፍላጎት የማያስተናግድ የጠቅላይነት አስተሳሰብ አገሪቱ ወደ ከፋ ሁከት ብጥብጥና መበተን እንደሚያመራት ጥርጥር የለውም። ሁላችሁም እንደምትገነዘቡት ውስጣዊ ሁኔታችን ሲታይ በአጠቃላይ በውስጥና በውጭ ኃይሎች በተተበተበ አገርን የማፍረስ እንቅስቃሴ ምክንያት ለአደጋ ተጋላጭነታችን እያየለ መጥቷል። የሁሉም ነገር መሰረት የሆነው ሰላምን የደፈረሰበት፣ የህግ የበላይነት የማይከበርበት፣ አገሪቱ ህገ መንግስት በግላጭ የሚጣስበት ወቅት ላይ እንገኛለን። በሀገራችን ህገ መንግስቱ የተረጋገጡ የዜጎች መብቶች በአደባባይና በስፋት እየተጣሱ የሚታዩበት፣ ዜጋው በነፃ ተንቀሳቅሶ ለመስራት ሀብት ለማፍራት የተቸገረበት፣ ከዛም አልፎ ለጥቃት የተጋለጠበት ወቅት ላይ እንገኛለን። የሀገሪቱ ኢኮኖሚም በከፍተኛ ደረጃ እየተጎዳ የኑሮ ውድነቱ እየከፋ በመሄድ ላይ ይገኛል። በአጭሩ አሁንም አገራችን በፈታኝ አደገኛና አስፈሪ ሁኔታ ላይ ትገኛለች። ቆም ብለን የትም መንገድ ብንከተል ይሻላል፣ ምን ብናደርግ አገራችንን ከዚህ አጣብቅኝ ማላቀቅ እንችላለን የሚሉ ጥያቄዎችን በመመለስ አገራችን ከተጨማሪ ጉዳትና ጥፋት ማዳን እንደምንችል መገንዘብ ይገባናል። አደጋውን ለመቀልበስ የሚያስችለንን መንገድ ለመምረጥ የሁላችንም ትብብር ያስፈልጋል። በመሆኑም በዚህ ወሳኝ ወቅት ሁሉም አገር ወዳድ አንድ ሀሳብ በመያዝ የተቀናጀ ስራ መስራት የግድ ይላል። ይህንን አስከፊና አደገኛ ሁኔታ ለህዝቦች የህይወት መጥፋት፣ ጉስቁልና፣ የወደፊት ተስፋ ማጣት፣ ሌሎችም ችግሮች እንዲጋለጥ ከማድረጉም በላይ በዚህ ሂደት ህገ መንግስታዊ ስርዓቱ በመናድ የከፋ እልቂት እንዳይፈጠር በሁሉም ዜጋ ስጋት እያየለ መጥቷል። ስለሆነም ሀገራችን ከገባችበት አዘቅት ለማውጣትና እንደ ሀገርና ህዝብ ለመቀጠል የሚያስችለን መንገድ ለመምረጥ የሁላችንም ትብብር ያስፈልጋል። ይህ ጉዳይ በአስቸኳይ በመፍታት ሰላም የሰፍነባት፣ ህዝቦቿ እንደ ታሪካቸው በመከባበር የሚኖሩባት፣ ስርዓት ያላት ሀገር እንድትሆን ሁላችን ድርሻችንን መጫወት አለብን። የተከበራቸው የመድረኩ ተሳታፊዎች፣ ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን፣ ይህ መድረክ ፓርቲዎች ሆኑ ግለሰቦች የመሰላቸውን ሀሳብ በማንሸራሸር ትግል የሚያካሂዱበት እንጂ ሀሳብ ወደ መድረክ እንዳይቀርብ ልዩነቶች ታፍነው እንዲቀሩ የሚደረግበት ባለመሆኑ መድረኩ የፖለቲካ አጀንዳዎች በሰላም በህጋዊ መንገድና በስርዓት በማካሄድ የመድበለ ፓርቲ ስርዓቱን የሚያጠናክር አጋዥ የፖለቲካ መድረክ ነው። እንደዚህ አይነት መድረክ በአገራዊ ጉዳዮች የተለያዩ ሀሳቦችን በማራመድና በመወያየት ሁሉም ወይ አብዛኛው ወደሚስማማበት ድምዳሜ በመድረስ የሀገራችንን ፖለቲካዊ ችግሮች ለመፍታት ቁልፍ እርምጃ ነው። ይህ ውይይት ተከታታይ መድረኮች በማካሄድ የሀገራችንን ፖለቲካዊ ችግሮች ከመፍታት አንጻር የበኩሉን ታሪካዊ ሚና እንደሚጫወት እናምናለን። ይሁን እንጂ የተለያየ ሀሳብ የሚፈሩ በውይይት በመድረክ የማያምኑ ደካሞች በዚህ መድረክ ፓርቲዎችና ግለሰቦች እንዳይሳተፉ በተለያየ መልኩና አግባብ ጫናዎች በማካሄድ ጸረ ዲሞክራሲያዊ አስተሳሰባቸውና ተግባራቸውን አሳይተዋል። ይህ ጫናና ጸረ ዲሞክራሲያዊ ተግባር መወገዝ ያለበት እና ህዝቡ በህገ መንግስቱ የተጎናጸፈውን መብት የረገጠ አፋኝ ተግባር በመሆኑ በአስቸኳይ መቆምና ስርዓት መያዝ ይገባዋል። ሀሳብ በሀሳብ መቅጠም እንጂ አስተዳደራዊ በሆኑ ጫናዎች ልዩነቶች እንዳይወጡ እንዲቀበሩ እየተደረጉ ያሉ የሀሳብ ደካሞች ተግባር መቆም አለበት። ዓለም አንድ መንደር በሆነበት ጎረቤታሞችን እንዳይገናኙ የሚከለከሉ የዓለማችን ጉዳጉሎች እያየን ነው። ካልሆነ በየአካባቢ እየተከናወነ ያለው ዘርፈ ብዙ ጫና የት፣ በማን፣ ምን እንደተፈጸመ ለህዝቡ እውነታውን እንደምናወጣ ከወዲሁ ደካሞቹ ቢያውቁት ይገባል ብዬ አስባለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ይህ መድረክ በተለይ የታሪካዊ አጋጣሚ እየተካሄደ ያለ ከሁሉም በላይ ግን የሀገራችን ሰላምና ደህንነት ጉዳይ ተገቢ ምላሽ የሚጠይቅ ቁልፍ የሀገራችን ጥያቄ በሆነበት ጊዜ እንገኛለን። የውጭ ጠላቶቻችን የሀገራችን መዳከም ብቻ ሳይሆን መበታተን የግድ አስፈላጊ ነው ብለው በግላጭ ከፍተኛ ርብርብ እያደረጉ ይገኛሉ። በመሆኑ በዚህ መድረክ ያለንበትን ሁኔታ በመገንዘብ ካለፈው አሁንም ተምረን ቀጣይ የኢትዮጵያ ጉዞ የተቃና እንዲሆን ጠቃሚ ድምዳሜዎች የምንደርስበት ስለሆነ ሁላችን ታሪክ ለመስራት ዝግጁ እንደምንሆን ትልቅ እምነት አለኝ።
የውይይቱ መድረክ ህዝቡ የሚጠብቀው ለውጥ ለማረጋገጥ የራሱን ድርሻ እንደሚጫወት ለሀገራችን ብሔር ብሔረሰቦችና ህዝቦች የሚጠቅም የራሱ በጎ ተጽዕኖ የሚያሳርፍ ታሪካዊ መድረክ እንደሚሆን ትልቅ ተስፋ አለን። ስለሆነም በዚህ መድረክ ተሳታፊ የሆናችሁና ሌሎች በተለያየ ችግር መሳተፍ ያልቻላችሁ በቀጣይ መድረኮች በንቃት በመሳተፍ ታሪካዊ ድርሻችሁን እንደምትወጡ ተስፋችን የላቀ ነው። በመደማመጥና በመደጋገፍ በሀገራችን እየታዩ ያሉ ችግሮች ተገቢው መፍትሄ በመንደፍ ከወጣው ችግሮች በመውጣት የተረጋጋና አስተማማኝ ፖለቲካ ሁኔታ እስከምንደርስ ቀጣይ ርብርብ እንደምናደርግ ተስፋችን የላቀ ነው። በመጨረሻም በዚህ ጉባኤ አገርን የሚጠቅም አሁን እየታየ ያለው የፖለቲካ ዝንፈት የሚያስተካክል መፍትሄ ላይ ይደርሳል የሚል እምነት አለኝ። የመቀሌ ቆይታችሁ ያማረና ፍሬያማ እንዲሆን በመተማመን መልካሙን ሁሉ እመኛለሁ። ገለቱማ አመሰግናለሁ። ያነለኝ